አርዕስተ ዜና የኢትዮጵያ ልዑክ በሰባተኛው የአፍሪካ ማንነት መለያ ጉባኤ ላይ ተሳተፈ። በፕሪቶሪያ የሰላም ስምምነት መሰረት የኢትዮጵያ መከላከያ ሰራዊት ከህወሓት ታጣቂዎች የቡድን መሳሪያ ተረከበ። ቻይና የኬንያ የመንግስት ተቋማት ላይ የመረጃ መረጋጋት አድርሳለች መባሏን አስተባብላለች የሚለውን ከውጭ ያዝናቸው የዜና ምንጮች ናቸው። ሰላም ተነስተልን የተከበራችሁና የተወደዳችሁ የአፋር ቲቪ ዜናችን ተከታታዮች የሰዓቱን ዜና ይዘን ቀርበናል። ዜናዎችን በመምራት አብሬያችሁ ቆይተም አድርገው መሐመድ ሰይን ተከታተሉ ዘንድ በአክብሮት ጋብዘን ወደ ዝርዝር ዜና እናልፋለን። የኢትዮጵያ ልዑክ በሰባተኛው የአፍሪካ ማንነት መለያ ጉባኤ ላይ ተሳተፈ። ከተለያዩ ተቋማት የተወከሉ የኢትዮጵያ ልዑክ የተሳተፉበት ሰባተኛው የአፍሪካ ማንነት መለያ ጉባኤ በኬንያ ናይሮቢ ተካሂዷል። ይህን ዘገባ ይዞልን የሚቀርበው ሪያሃን አብደላች። ከተለያዩ ተቋማት የተወከሉ የኢትዮጵያ ልዑካን የተሳተፉበት ሰባተኛው የአፍሪካ ማንነት መለያ ጉባኤ በኬንያ ናይሮቢ ተካሂዷል። በመድረኩ የተገኙት የኬንያው ፕሬዝዳንት ዊሊያም ሩቶ ብሔራዊ ዲጂታል ማንነት መለያ ፍትሃዊ የሀብት ክፍፍል ለማድረግና በአፍሪካ ዲሞክራሲያዊ ስርዓት ለመዘርጋት እንደሚያስችል ተናግረዋል። የህዝብ አገልግሎቶችን በተሟላ ሁኔታ ለማዳረስ ትክክለኛ የዜጎች መረጃ ያስፈልጋል ያሉት ፕሬዝዳንቱ የአፍሪካ ብሔራዊ ማንነት አስተዳደር ኤጀንሲዎች በጋራ መስራትና ልምድ መለዋወጥ ይጠበቅባቸዋል ብለዋል። ኢትዮጵያ በቀጣዩ አመት የሚካሄደውን ጉባኤ ለማስተናገድ ጥያቄ ማቅረቧን የኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ ያመለክታል። የአፍሪካ ማንነት መለያ ጉባኤ ላይ ከተለያዩ 40 የአፍሪካ ሀገራት የተውጣጡ ሚኒስትሮችና የዘርፉ ባለሙያዎች ተሳትፈዋል። በጉባኤው ላይ ኢትዮጵያን በመወከል ተሳትፎ ላደረጉ ባለድርሻ አካላት ናሽናል አይዲ ኢትዮጵያ ምስጋና አቅርቧል። የኢትዮጵያ ታምርት ንቅናቄ የኢትዮጵያ ወደ ኢንዱስትሪ ዘርፍ የምታደርገውን ጉዞ ኡን ለማድረግ ከፍተኛ አስተዋጽኦ ያደረገ ነው ሲሉ አቶ መላኩ አለበል ተናገሩ። አማን ዩሱፍ ተጨማሪ ዘገባለ። የኢትዮጵያ ታምርት ንቅናቄ የኢንዱስትሪውን እንቅስቃሴ ከማፋጠን ባለፈ ኢትዮጵያ ወደ ኢንዱስትሪ ዘርፍ የምታደርገውን ጉዞ ኡን ለማድረግ ከፍተኛ አስተዋጽኦ ያደረገ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ገለጹ። ንቅናቄው በማኑፋክቸሪንግ ዘርፉ ቅንጅታዊ ስራን ከማሻሻል ባለፈ በርካታ አዳዲስ ኢንዱስትሪዎች ወደ ስራ እንዲገቡ ማስቻሉንም ገልጸዋል። በባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት 11ኛው ዓለም አቀፍ የጥናትና ምርምር ኮንፈረንስ እያካሄደ ነው። በኮንፈረንሱ ላይ የተገኙት ሚኒስትሩ እንዳሉት በኢትዮጵያ ታምርት ንቅናቄ ሀገር ውስጥ ያሉ እድሎችን አቀናጅቶ በመጠቀም ምርታማነትን የማሳደግ ስራ እየተሰራ ነው ብለዋል። መንግስት የሀገር ውስጥ ምርታማነትን ለማሳደግ ዘርፈ ብዙ ስራዎችን እያከናወነ መሆኑን ጠቁሞ በተለይም በኢትዮጵያ ታምርት ንቅናቄ የሀገር ውስጥ አቅሞችን አቀናጅቶ በመጠቀም ምርታማነትን ለማሳደግ ትኩረት መደረጉን ተናግረዋል። በንቅናቄው ለአስር አመታት ግብ ተጥሎ ስራ ቢጀመርም ባለፈው አንድ አመት ብቻ ግቡ መሳካት እንደሚቻል ያሳየ ውጤት ተገኝቷል ብለዋል ሚኒስትሩ። ንቅናቄው የኢንዱስትሪውን እንቅስቃሴ ለማፋጠንና ሀገሪቱ ወደ ኢንዱስትሪ ለመሸጋገር የጀመረችውን ጉዞ እያፋጠነ መሆኑንም ገልጸዋል። አቶ መላኩ እንዳሉት ንቅናቄው ከተጀመረ ወዲህ በተፈጠረ ግንዛቤ በማኑፋክቸሪንግ ዘርፉ ቅንጅታዊ ስራ በከፍተኛ ሁኔታ ከመሻሻሉን ባለፈ በርካታ አዳዲስ ኢንዱስትሪዎች ወደ ስራ ማስገባትም ተችሏል ነው ያሉት። ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካትና ውጭ ምርቶችን በማሳደግ በኩልም ትልቅ ሚና እየተጫወቱ መሆኑንም አስረድተዋል። የኢትዮጵያ ታምርት በፖሊሲና ስትራቴጂ ተደግፎ እየተሰራ መሆኑን አቶ መላኩ ገልጸው ይህም የኢንዱስትሪዎችን የማምረት አቅም በማጎልበት ተወዳዳሪነታቸውን ወደ ላቀ ደረጃ ለማድረስ ያስችላል ብለዋል። ይህን ለማሳካት የባህር ዳር ዩኒቨርሲቲ በኢንዱስትሪዎች የሚስተዋሉ ችግሮችን በጥናትና ምርምር ለይቶ ለመፍትሄው እያደረገ ላለው አስተዋጽኦ ሚኒስትሩ አመስግነዋል። የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝ በበኩላቸው ዩኒቨርሲቲው የተመሰረተበትን 60ኛ ዓመት በተለያዩ እንቅስቃሴዎች እያከበረ መሆኑን ገልጸዋል። ተቋሙ ችግር ፍቺ የምርምር ስራዎችን በማከናወን ግንባር ቀደም ሆኖ ለመገኘት የሚያስችለውን ግብ ጥሎ እየሰራ መሆኑን ጠቁሞ የኢትዮጵያ ቴክስታይል እና ፋሽን ኢንስቲትዩት እያደረገው ያለው ጥረትም የዚሁ አካል ነው ብለዋል። የኢትዮጵያ ታምርት ንቅናቄ እውን እንዲሆን የዩኒቨርሲቲ ኢንዱስትሪ ትስስር ወሳኝ መሆኑን የገለጹት ፕሬዚዳንቱ ለዚህም ዩኒቨርሲቲው በትብብር እየሰራ መሆኑን ጠቁመዋል። ኢንስቲትዩቱ በጨርቃጨርቅና አልባሳት፣ በቆዳና ቆዳ ውጤቶች፣ በፋሽንና ቴክኖሎጂ ዘርፍ የበቃ የሰው ኃይል በማፍራት ለሀገሪቱ ከፍተኛ ሚና እየተጫወተ ነው ያሉት ደግሞ በዩኒቨርሲቲው የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር ታምራት ተስፋዬ ናቸው። በአካባቢው ያሉ ኢንዱስትሪዎች ያሉባቸውን ችግር በመለየት ዘላቂ መፍትሄ እንዲያገኙ በትብብር እየሰራ መሆኑን ጠቁመዋል። የኢትዮጵያ ታምርት ንቅናቄ ውጤታማ እንዲሆን ምሁራን ሚናቸውን እንዲወጡ ለማስቻል የጥናትና ምርምር ኮንፈረንስ መዘጋጀቱንም ዶክተር ታምራት አስታውቀዋል። ኢንስቲትዩቱ ባዘጋጀው በዚህ የጥናትና ምርምር ኮንፈረንስ 30 የምርምር ስራዎች ቀርበው ውይይት እንደሚደረግባቸውም ታውቋል። ከዚህም በተጨማሪ ባዛር፣ ፋሽን ሾው እና ሌሎችም ኩነቶች መዘጋጀታቸውን ከወጣው መርሃ ግብር ለማወቅ ተችሏል።
በፕሪቶሪያ የሰላም ስምምነት መሰረት የኢትዮጵያ መከላከያ ሰራዊት ከህወሓት ታጣቂዎች የቡድን መሳሪያ ተረከበ። መሐመድ አሊ የሰላም ስምምነቱን ተከትሎ ከዚህ ቀደም የከባድ መሳሪያ ርክክብ መደረጉ የሚታወስ ሲሆን በወቅቱም የከባድ መሳሪያ ርክክቡ መገለጹ ይታወሳል። ዛሬ የተደረገው ርክክብም የዚሁ ስራ አካል መሆኑን ነው የተጠቆመው። ርክክቡ በመቀሌ ከተማ አቅራቢያ በሚገኝ ልዩ ቦታው ላጭ ተብሎ በሚጠራ አካባቢ የተካሄደ ሲሆን በርክክብ መርሃ ግብሩም ላይ የአፍሪካ ህብረት ታዛቢዎች ተገኝተዋል። የኢትዮጵያ መከላከያ ሰራዊት ተወካይ ብርጋዴር ጄኔራል ደርቤ መኩሪያ እንደገለጹት የመሳሪያ ርክክቡ የሰላም ስምምነቱ አካል ነው ብለዋል። በርክክቡም የቡድን መካከለኛ መሳሪያ የሚባሉ የጦር መሳሪያዎችን ከባቸውን ገልጸዋል። የህዋ ታጣቂ ኃይሎች ተወካይ ብርጋዴር ጄኔራል ምግባይ ኃይሌ በበኩላቸው የቡድን መሳሪያ ርክክቡ በሰላም ስምምነቱ መሰረት መፈጸሙን ገልጸው ለሰላም ስምምነቱ ተፈጻሚነት የበኩላቸውን በማድረግ ላይ መሆናቸውን ተናግረዋል። ሰላም የመጀመሪያና የመጨረሻ ግባቸው መሆኑን በመጠቆም ርክክቡን የታዘቡት የአፍሪካ ህብረት ታዛቢና ረካካቢ ኮሚቴ አባል ብርጋዴር ጄኔራል ቴፎ ሴኮሌ ርክክቡ የሰላም ስምምነቱ በጥሩ ሁኔታ እየተፈጸመ ለመሆኑ ማሳያ ነው ብለዋል። ሜርሲ ክሮፕስ የተባለ ግብረሰናይ ድርጅት የአመታዊ የስራ አፈጻጸም የግምገማ መድረክ ተካሄደ። ተጨማሪ ዘገባለን። ሜርሲ ክሮፕስ የተባለ ግብረሰናይ ድርጅት የአመታዊ የስራ አፈጻጸም ግምገማ መድረክ ተካሄደ። በሜርሲ ክሮፕስ አዘጋጅነት ሪፕ የተባለው ፕሮጀክት የአመታዊ የስራ አፈጻጸም ግምገማን በተመለከተ በዛሬው ዕለት በአፋር ክልል በሰመራ ከተማ አካሂዷል። በክልሉ ሜርሲ ክሮፕስ ግብረሰናይ ድርጅት ከክልል እስከ ወረዳዎችና ቀበሌዎች የሰራቸው ስራዎችና ውጤታቸው ምን ይመስላሉ በሚል የአመቱ የግምገማ መድረክም አዘጋጅቷል። በመድረኩ ላይ ተገኝቶ የመክፈቻ ንግግር ያደረጉት የአፋር ክልል የፋይናንስና ኢኮኖሚ ምክትር ቢሮ ኃላፊ የሆኑት አቶ ደረሳ መሐመድ በክልሉ በአስር ወራት ውስጥ በኢመርጀንሲ ከ80 በላይ ፕሮጀክቶች ወደ ልማታዊ ስራ ላይ የተሰማሩ ሲሆኑ እነዚህ መንግስታዊ ያልሆኑ ተቋማት ከክልሉ ጎን በመሆን የልማታዊ ስራዎችን እየሰሩ እንደሚገኝም ተናግሯል። ፕሮጀክቶች እንደማናቸው የሚለው ጉዳይ በእኛ ቢሮ በኩል እየገመገመ ያለ በእኛ ክልል በዚች አስር ወራት ውስጥ በጥቂቱ በኢመርጀንሲ በልማታዊ ጉዳዮች ላይ ከ80 በላይ ፕሮጀክቶች ወደ ስራ ገብተዋል። ይህንን ፕሮጀክቶች በሀቅ ሲለካ ከ1 ቢሊዮን ብር በላይ የሚያንቀሳቀስ ነው። ግን የማህበረሰቡ ችግር ምን ያክል አቃልሉ የሚለው ነገር ነው ዋናው ጉዳይ። ሀብቱ ስለበዛ በተጨማሪም የሜርሲ ክሮፕስ አፋር ፊልድ ኦፊስ ኃላፊ የሆኑት ዶክተር አሊ ሁሴን እንደገለጹት የውይይቱ ዋና ዓላማ የሪፓ ፕሮጀክት አንድ ዓመት የስራ አፈጻጸም በተለያዩ የልማታዊ ስራና የስራ እድል የፈጠረበት ሲሆን የተሰራው ስራ ጥሩ ቢሆንም ከዚህ የበለጠ መስራት እንዳለባቸው ኃላፊው አብራርቷል። እና የመድረኩ ዋና ዓላማ በአመቱ የተሰሩ ዋና ዋና ስራዎች ምንድን ናቸው? ተግዳሮቶቹ ምንድን ናቸው? ወደፊት በተሻለ ሁኔታ መስራት የምንችላቸው ስራዎችም ከመንግስት በኩል ለማድመጥ ከፓርትነሮች ጋር ለማድመጥ ነው። ስለዚህ በዋናነት ሪባ ባለፈው አንድ አመት የሰራቸው ዋና ዋና ስራዎች በአምስቱም ኮምፖነንቶች አቅርበዋል። ከተፈጥሮ ሀብት አንጻር፣ ከተፈጥሮ ሀብትና ከአደጋ መከላከል አንጻር፣ ከኢኮኖሚ እድል ከማስፋት አንጻር፣ ከእንስሳት ምርትና ከሰብል ምርት አንጻር፣ እንዲሁም ከስርዓተ ምግብ እና ሃይጂን አካባቢ የተሰሩ ስራዎች እንዲሁም ደግሞ በክራይሲስ ሞዲፋየር በምንለው በልማት የተገኙትን ግኝቶች ወደ ኋላ እንዳይቀለበሱ ያንን ኢንተርቪን ማድረግ በምንችል መልኩ ክራይሲስ ሞዲፋየር ብለን ለማህበረሰቡ የጥረ ገንዘብ፣ የእንስሳት መኖ፣ የእንስሳት ክትባት፣ ለሴቶችና ህጻናት የንጽህና መጠበቂያ አይተሞች፣ የፍሬሽ ፉድ ቮቸር ፍሬሽ ፉድ ቮቸር የምንለው ለ300 ማወራዎች ያሉበት ኢንተርቪን አድርገናል። በመጨረሻም የውይይቱ ተሳታፊዎች በበኩላቸው በተፈጠረላቸው የስራ እድልና የተደረገላቸው ድጋፍ ተጠናክሮ መቀጠል እንዳለበት፣ ከዚህ የበለጠ መስራት እንዳለባቸውም ገልጿል። በት መድረክ ነው አሪፍ ነበር። አጠቃላይ የነበሩት ሂደቶቹ፣ የተገኙት ውጤቶቹ፣ ስለዚህ ይህን ውጤቶችን ለበለጠ ውጤት ለማብቃት ያው እንሰራለን ኢንሻአላህ። በጣም ትልቅ ነገር ትልቅ ልዩነት ነው ያለው። እኛ ከዜሮ ማለት እንችላለን። ዞሮ ዞሮ ከሪፓም ፕሮጀክት ጋር ያው ሀፍ ኢንቨስትመንቱ ግማሹን እኛ ነን፣ ግማሹን እነሱ ናቸው። ስለዚህ አሁን ላይ ያለው ከነበርንበት እጥፍ በላይ አድጓል ማለት እንችላለን። ይዤ የሚመጣው ወተት ለብዙ ቀበሌዎች ነው የማከፋፈለው፣ ለልዩ ወረዳዎች አካፍላለሁ፣ ለአዋሽ ልካለው። እንደገና በዛ እርጉም አለ፣ ፈልቶ የቀዘቀዘ ወተትም አለ። እንደገና ደግሞ አይብም እሰራለሁ፣ ቅቤም እሰራለሁ። በሁሉም ላይ የምሳተፈው ስራዬ ማለት ነው።
እንደገና ደግሞ አሁን ደግሞ የበለጠ ደግሞ እዚህ ደረጃ ደግሞ ሊደርስ ይቻልኩት ፒፓ ፕሮጀክት ከመጣ በኋላ ሜርሲ ማለት ነው። እነሱ ባደረጉልኝ ድጋፍ ደግሞ በጣም ትልቅ ደረጃ ውቅና ማግኝቻለሁ። ተስፋፍቻለሁ ዛሬ አልሐምዱሊላህ። እኔ እስካሁን ድረስ ወደ 10 የሚጠጉ የሥራ ድል የፈጠርኩላቸው አሉ። እዛው ራሴ ካስተማርኳቸው ከብቁ ካረኳቸው ሰርቲፋይድ ካረኳቸው ውስጥ ብቃት ያላቸው መምህራኖች እስካሁን መልምዬ ከኔ ጋር አብረው የሚሰሩ 10 ሰዎች የሥራ ድል ፈጥሬያለሁ። ከ10 ውስጥ 5 ሴትና 5 ወንዶች ናቸው። ባላሳርግቼ ነው ለእያንዳንዱ የሥራ የተለያየ አይነት ድል ፈጥሬላቸው ሥራውን እየተሰራ ይገኛል። ይሄ ብቻዬን አድርገው የነበረው ነገር ነው ያለ ምንም ድጋፍ። የጻፍኩት መጽሐፍም አለ የቺስኪር አሜሪካን ኤንድ ብሪቲሽ ላንጉጅ ቡክ የሚል መጽሐፍ አለ የእንግሊዝኛ መጽሐፍ። ያ መጽሐፍም በእንግሊዝኛ በአማርኛም በአፋርኛም ጽፈነው አስቀምጠናል። የእንግሊዝኛው የተወሰነ ታተሙልናል በገቢ ማነስ የተነሳ የተቀመጣለ። የአፋርኛውንም መጽሐፍ ጽፈነዋል በደንብ ኢንሻአላህ። አሁን እርዳታዎችንም ያገኘን ስለሆነ ብዙ መስራት እንፈልጋለን ለሀገራችን። በመጨረሻም ከውጭ አገኘነው የዜና ምንጭ ስናልፍ ቻይና የኬንያ መንግስት ተቋማት ላይ የመረጃ መረብ ጥቃት አድርሳለች መባለውን አስተባበለች። የቻይና የኢንተርኔት መረጃ ማንጠፊያዎች በኬንያ ቁልፍ የሚባሉ የመንግስት ተቋማት ላይ የመረጃ ጥቃት አድርሰዋል መባሉን ቻይና አስተባብላለች። ተጨማሪ ዘገባ አለን። በዚህ የመረጃ መረብ ጥቃት የፕሬዝዳንቱ ቢሮን ጨምሮ ሌሎች ቁልፍ የመንግስት ተቋማት ኢላማ ተደርጓል። ጥቃቱ ያነጣጠረው ኬንያ ከቻይና የተበደረችውን በቢሊዮን የሚቆጠሩ ዶላሮችን ለመክፈል ያስችል ለመገምገም እንደሆነም ሮይተርስ የዜና ወኪል የዘገበ ሲሆን በኬንያ የሚገኘው የቻይና ኤምባሲ ይህንን ክስ አስተባብሏል። በሮይተርስ ዘገባ መሰረት ለአመታት የዘለቀው የመረጃ መረብ ጥቃት በአውሮፓ 2019 እንደተጀመረ ነው። ኬንያ ከቻይና የተበደረችውን የዕዳ መጠን ማሻቀብ ሲጀምርም ቻይና ይህንን ለመቆጣጠር ክትትል እንደምትጀምርም ነው ዘገባው ያስነበበው። ነገር ግን የቻይና ኤምባሲ ረቡዕ ዕለት በሰጠው መግለጫ ዘገባው ከእውነት የራቀና ከንቱ ነው ሲል አጣጥሏል። መረጃ ብርበራም ሆነ ጥቃት የሁሉም ሀገራት የተለመደ ስጋት ሲሆን ቻይናም የሳይበር ጥቃት ሰለባ ነች ሲልም መግለጫውን አክሏል። አንድን መንግስት ያለ ጠንካራ ማስረጃ ለመረጃ መረብ ጥቃት ተጠያቂ ማድረግ በእጅጉ ፖለቲካዊ ዓላማ ያለው ነው ብሏል። ኤምባሲውም በኬንያና በቻይና መካከል ያለው ግንኙነትም በመከባበር ላይ የተመሰረተ እንደሆነም ኤምባሲው አጽንኦት ሰጥቷል። ቻይና ከአውሮፓውያኑ 2000 ጀምሮ ባሉት 20 ዓመታት ትልልቅ መሰረተ ልማቶችን ለመገንባት ለአፍሪካ 160 ቢሊዮን ዶላር አበድራለች። ኬንያ የባቡር መንገድ ወደብና ትላልቅ ጎዳናዎችም ለመገንባት 9 ቢሊዮን ዶላር እንደተበደረችም ከቦስተን ዩኒቨርሲቲ የተገኘው መረጃ ያሳያል። በየዓመታት ውስጥ ኬንያና ቻይና የምትወስደውን ብድር ቀንሳለች። በመጨረሻም እስከ መጋቢት ወር ድረስ ባለውም ኬንያ ከደቡብ ምስራቂቷ እዚያ ሀገር ቻይና 6 ቢሊዮን ዶላር በላይ እዳ እንዳለባትን ተዘግቧል የሚለው ከቢቢሲ ያገኘነው መረጃ አመላክታል። ተመልካቾቻችን ስትከታተሉ የነበረ ዜናዎቻችን ይህን ይመስሉ ነበር። ከቀሪ ፕሮግራሞች ጋር ቆይታ እንድታደርጉ ጋብዘናችኋል።